እንኳን የታመመ ሰው ይቀርና የተቸገረ ሰው ራሱ ቸግሮት የሚተነፈስለት ሰው ይፈልጋል አይደል? ሰመኔን ላደረጋችሁ ተስተዋጽኦ በዚህ መልኩ ተባብረንና ተዋደን ተፋቅረን አዲሱን አመት ደግሞ አብረን እንደምንቀበል ተስፋ አደርጋለሁ። መልካም አዲስ አመት። ተጋግዘን ከችግሮቻችን እንላቀቅበት ወገን ለወገን የምንደርስበት አይዞ የምንባባልበት አጋጣሚ ስለሆነ ይህን አጋጣሚ ተጠቅመን አዲሱ አመት ሰላም የምንሰማበት አንድነትን የምናይበት በደስታ የሚሰራ ሰው የሚያተርፍበት የሚማር ጥሩ ውጤት የሚያመጣበት በቃ የደስታ ዘመን ኮሽታ የማንሰማበት የአብሮነትና የደግነት የበጎነት የምንመኛትን ኢትዮጵያ የምናይበት ዘመን ያደርግልን። ሳሙኤል ነጋሽ ባላለው ራስ ቲያትር ነው መሰራው። ዋናው ይሄን አላማ አርገን የተነሳ ነው ፕሮግራም እናዘጋጅበት። ይሄ ብቻ አይደለም በነገራችን ላይ ከኤምባሲዎች ላይም እንሰራለን። ኤምባሲዎች ጋም የሀገር ለሀገር ወዳጅነትና የህዝብ ለህዝብ ትስስር ለማጠናከር የረጅም ጊዜ ወዳጅነት ትስስር ካላቸው የተመረጡ ኤምባሲዎች ጋም እንኳን አደረሳችሁ እንላለን። ከሚኒስቴር መስሪያ ቤቶችም ጋም ይሄድ እንደዚሁ እንኳን አደረሳችሁ እንላለን። በጣም ግን የተለየ አድርገን ያያዝነውና በየአመቱ ማይቋረጥ በሆስፒታሎች ያለውን ነው። ከሆስፒታልም ደግሞ የመረጥነው የመንግስት ሆስፒታሎች ነው። የመንግስት ሆስፒታሎች እንደምታቁት የብዙ የግብአት ችግርም አለባቸው። ያቅም ማነስ ያለበት ነው ወደ መንግስት ሆስፒታል የሚሄደው። ያቅም ችግር የሌለበት በአብዛኛው ወደዛ አይሄድም። ስለዚህ እነሱ ጋር አንደኛውና ዋንኛው ነገር እንኳን አደረሳችሁ በራሱ እንኳን አደረሳችሁ የሚለው እሱ ራሱ ህክምና ነው። ምክንያቱም እንኳን የታመመ ሰው ይቀርና የተቸገረ ሰው ራሱ ቸግሮት የሚተነፈስለት ሰው ይፈልጋል አይደል? ሄዶ ስታማክረው ይሄ ችግር እንደዚህ ነው ይሄ ነው ባትፈታለት በራሱ ችግሩን ማድመጥህ ረፍት ያገኛል። ስለዚህ ህመም ላይ ያሉ አልጋ ላይ ያሉ ሄደን እንደ ወገንም እንኳን አደረሳችሁ ስትላቸው ተስፋ ያደርጋሉ የመዳን ተስፋ። ስሜ ትግስቷ ሲሆን ነው ተዋናይ ነኝ። እንዲሁም በመስራ ቤቴ በራስ ቲያትር ያለኝ የስራ ድርሻ የደንበኞችና የህዝብ ግንኙነት ቡድን መሪ ነኝ። ረጅም አመት ትወና ሙያ ላይ አሳልፍ ያለው ራስ ቲያትር ከልጅነት ጀምሮ እስካሁን ድረስ እንግዲህ ያደግንበት የሰራንበት ቤት ነው። ብዙ እውቀትና ብዙ ታላላቅ ሙያተኞችን ያገኘንበት ቤት ነው። ስለዚህ ለራስ ቲያትር ሰራተኞችና ለመላ ኢትዮጵያ ህዝብ በሙሉ አዲስ አመት የሰላም የፍቅር እንዲሆን እየተመኘው ራስ ቲያትር እንግዲህ አሁን ያሰበው ነገር ምንድነው? የተለያዩ በየአመቱ ምን ሰራቸው ስራዎች አሉ። ሙያተኞቻችን በባህል ኪነጥበብና ቱሪዝም ቢሮ ስር የሚገኘው ራስ ቲያትር ዩ ተቋማት ጋር በመቀናጀት የሙያውን ድርሻ እየተወጣ ነው የሚገኘው። ጓደኞቼ እንደገለጹት እንግዲህ ዛሬ
በጤና ቢሮ በሆስፒታሎች ላይና በተለያዩ ኤምባሲዎች ላይ ብዙ ስራዎች ስንሰራ እንኳን አደረሳችሁ ስንል ቆይተናል። ራስ ቲያትር እንግዲህ እንደነገርኩ አንጋፋ ሙያተኞችን ያፈራ ቤት ነው። ስለዚህ በቀጣይ ይሄ የበጎ ስራነት ያብሮነትን ስራ ከተለያዩ ተቋማቶች ጋር ይሰራል። በተለይ አዲስ አመት ደግሞ አዲስ እንደመሆኑ መጠን ብሩህ ተስፋን ስለሚይዝ ሀገራችን ላይ ምን ሰማው በየጊዜው ስጋት የሚፈጥርብን ነገሮች እነሱ ነገሮች አልፈውልን በሰላም በደስታ በጤና አዲሱን አመት በደስታ ለመቀበል ራስ ቲያትር አበባዮሽ ይያልን እንግዲህ አዲስ አበባችንን ህሙማኖችንን የጠየቅን ባሉ እንደመቀለ ማድረግ ዝግጅታችን ያው እንዳይሆን በጣም የሚያምርና ደስ የሚል ዝግጅት እያሳለፈን ነው። የተለያየ ተቋማትን አስቸግረን የአይነት ግብአቶች ፍራፍሬ ሊሆን ይችላል ዱቄት ሊሆን ይችላል ዳይፐር ሊሆን ይችላል የተለያየ ነገሮች ይሄድን እንሰጣለን። ከዛም ባሻገር ይሄ አውዳመት በራሱ የሚሰጠው ይሄ የሚለየው አዲስ አመት ሃይማኖት የለውም አዲስ አመት አይደል ሁሉም ሰው ስለሆነ ሁሉም ሰው እዛ ህክምና ቦታ ላይ እናገኛለንና ተስፋቸው እንዲለመልም እኛም በራሳችን አይዟችሁ እንግዲህ ፈጣሪ ያጽናችሁ ፈጣሪ ያድናችሁ ለከርሞ ደግሞ ቤታችሁ ሆናችሁ እንድታከብሩ ያድርጋችሁ ብለን ነው ምን ሰጠውና ይሄ በትልቁ ነገር እስር ላይ ያለ ህመም ላይ ያለ ችግር ላይ ያለ ሰው ይፈልጋል ጥያቃ ይፈልጋል የታመመ ሰው ቤት እንኳን ሆኖ ራሱ ሰው ሲጠይቀው ደስ ይለዋል አረ አንዳንድ ጊዜ የመስራ ቤት ሰው በጋራ ሆኖ ሄዶ ሲጠይቀው ደስተኛ ይሆናል አይታወቀንም እንጂ ለታማሚው ግን የተወሰነ ለውጥ ያሳያልና እሷናት ከኤምባሲ ያለ ሚኒስቴር መስራ ቤቶች አለ ይሄኛው ሆስፒታሎች ላይ እየሄድን እንኳን አደረሳችሁ እንላለን እንኳን አደረሳችሁ በራሱ ደግሞ አበባዮሽ ነው አበባዮሽን በሴቶች እየጨፈርን ያንን ነገር እናደርጋለን። ራስ ቲያትሮች ዛሬ መታችሁ እንኳን አደረሳችሁ ልትሉን አባዮሽ ስላላችሁና ባላችንን በደንብ አዲስ አመትን ባል ስላስመሰላችሁልን በራሴ ስምና በጤና ቢሮ ስም ትልቅ አክብሮቴንና መስጋናዬን ላቀርብላችሁ ወዳለሁ። ባለፈውም በጋንዲ መታሰቢያ ሆስፒታል ተገኝታችሁ ያገልጋይነትን ቀን በደንብ ነው ያደመቃችሁልን። ሆስፒታሎች ውስጥ ተኝተው ያሉ የከተማችን ነዋሪዎች በባል ወቅት እንግዲህ ታመው ሆስፒታል ላይ ያሉትና ቤታቸው ባለመሆናቸው የሚሰማቸው ስሜት አለ ታማሚን በመሆናቸው የሚሰማቸው ስሜት ስላለ ያንን ስሜታቸውን ሼር ልታረጉ በየጤና ተቋማቱ በየሆስፒታላቹ አምናም እንደዚህ አርጋችኋልና ዘንድሮም ይሄን ተግባራችሁ ያደረጋችሁ ስለሆነ ትልቅ ስራ ነው እየሰራችሁ ያላችሁትና እየሰራችሁ ላላችሁት ነገር አሁንም ልባዬ አክብሮቴን ልገልጽላችሁ ወዳለሁ። እንግዲህ አዲሱ አመት የሰላም የፍቅር ያብሮነታችንን እናሳይበት ሀገራችን ሰላም የምትሆንበት ምን ፈልጋትን ሀገርን ምን መሰረተው ሁላችንም በጋራ ሆነን ለምን ፈልጋት ሀገር የየድርሻችንን سنወጣ ነውና በዚህ አጋጣሚ ሁሉም የከተማችን ነዋሪዎችም የኢትዮጵያ ህዝብም አዲሱ አመት የሰላም የፍቅር የብልጽግና እንዲሆንልን ልባዊ ምኞቴን በራሴና በከተማ አስተዳደሩ ጤና ቢሮ ስም ላቅ ያለ መስጋናዬን ማቅረብ ወዳለሁ። ራስ ቲያትሮች ሁሌም እንግዲህ አንጋፋናችሁ አንጋፋነታችሁን ያስመሰከራችሁ ነው። ዛሬም እዚሁ ቢሮአችን ተገኝታችሁ አባዮሽ እንደው ቤት ያለው ባል ነው ያስመሰላችሁልንና ተባረኩልን ክብረት ይስጠልን። ራስ ቲያትሮችን ከልብ አመሰግናለሁ። በጣም በጥሩ ሁኔታ በዚህ መልኩ በጠዋት መጣችሁ አዲስ አመትን በዋዜማው በዚህ መልክ እንድንቀበል ስላደረጋችሁ በራሴና በጤና ቢሮ ስም ከልብ አመሰግናለሁ። በጣም ደስ የሚል ሰዓት ነው ያሳለፍነውና ይሄንን እንግዲህ ለአዲስ አመት ደግሞ ዘላቂ ያድርገን
ህመምተኞቻችንን እየጠየቃችሁ ያስደሰታችሁ ባላችሁ በጊዜ ነው ዚም የመጣችሁና ጤና ቢሮ ደግሞ ለሚሰጠው አገልግሎት በዚህ መልኩ ደስ በሚል መልኩ ሞቃርገን ዛሬ አገልግሎት ቀንንም ጭምር ያከበረን እንገኛለን 44 የአገልግሎት ቀን ስለሆነ ጭምር ማለት ነው። ስለዚህ ሁላችሁንም ከልብ እናመሰግናለን ታላቅ ክብር አለን በቢሮው ስምኔም ላደረጋችሁ ተስተዋጽኦ በዚህ መልኩ ተባብረንና ተዋደን ተፋቅረን አዲሱን አመት ደግሞ አብረን እንደምንቀበል ተስፋ አድርጋለሁ። መልካም አዲስ አመት መልካም ጊዜ ይሁንላችሁ። ዋናው ትልቁ ነገር ደግሞ ሊታሰብ የሚገባ ብዙ ጊዜ ካያንተ ምራስ እንኳን አደረሳችሁ ማለትና ስጦታ መስጠት የፈረንጅ ይመስላችኋል። ከፈረንጅ ቀድሞ ስለተነገረን እነሱ ስለሚያደርጉት እነሱ ስለሚታዩ የነሱ ይመስላችኋል። ትልቁ ነገር እንኳን አደረሳችሁ የኢትዮጵያውያን ነው። ደፎዳቦ ተይዞ ነው የሚከደው። አሁን ዘመናዊነት እየመጣ በርካታ ነገሮች ይሰጣሉ። የተለዩ ነገሮች እስከ አልማዝ ድረስ ይሰጣል። ጥንት ግን የነበረው አረቄ ጠላና ደፎዳቦ ተይዞ ነው የሚከደው። ያ አቅም ስለነበረ ሁለተኛው ነገር ኢትዮጵያ የሰው ልጅ መነሻ ናት ካልን ስጦታም የሰው ልጅ መነሻ ከሆነ ኢትዮጵያ ላይ ነው የሚሆነውና ይሄ ባህላችንም እንዳይቀር አሁን እየቀረ ወደ ፈረንጆች እየሰጠን ነው የመጣ ነውና የኢትዮጵያውያን ነው የኛ ባህል ነው ስጦታ መስጠትም እንኳን አደረሳችሁ ማለትም። አሁን በተጨባጭ እናንተም ልጆች ብትሆኑም መታዩት ልጆች ትዳር ይዘው ቢሆኑም በዓል ላይ ሁሉም ልጅ የሆነ ስጦታ ይዞ ይመጣል አይደል ወላጅ ጋር ያ መሰረት ስላለን ነውና ይሄ ባህላችን ይሄ እሴታችን ተጠብቆ እንዲሄድ ቲያትር ቤቶችም የባህልና የኪነ ጥበብ ጠባቂ እንደመሆናቸው ይሄንንም ነገር ከትውልድ ወደ ትውልድ እንዲተላለፍ እኛ መነሻ እንድንሆን ነገ ከነገ ወዲያ ሌላው ቲያትር ቤትም መከተሉ አይቀርም። ስለዚህ አላማችን ይሄ ነው ተግባራችንም ይሄ ነው። እንኳን አደረሳችሁ። እንደ ባህል ኪነ ጥበብና ቱሪዝም ቢሮ ራስ ቲያትር እንኳን አደረሳችሁ ሊለው ወደዚህ የመጣው መምጣት ብቻ አይደለም ያው አብረውን የከተማችን የአዲስ አበባ ከተማ አስተዳደር ጤና ቢሮ ከኛ ጋር በመሆን በየሆስፒታሉ ለምናደርጋቸው ጉዞዎች ወይንም እንኳን አደረሳችሁ ለምንላቸው ህመምተኞችም ሆኑ ወልደውለተኙ እናቶች በተለያየ ምክንያት በስራ በህመምም በተለያየ ምክንያት አስተማሚም ሆነ ሆስፒታል ላሉ ወገኖቻችን እንኳን አደረሳችሁ የሚቀጥለው አመት ደርሳችኋል ወይንም ደርሰናል የተስፋ የጤና ቤታቸው በሰላም እንሚገቡ ወገኖች እንዲሆኑ እየተመኘን ነው የዞርን በየሆስፒታሉ ማለት ነውና በዋንኝነት እንግዲህ ያው ጤና ቢሮ ነው ከጎናችን ቆሞ እየሰራ ያለው እንዲሁም ደግሞ ንግድ ስራዎች ኮርፖሬሽንን በጣም እጅግ አርገን ምክንያቱም አላማችንን ስነነግራቸው ባዶጃችንን መሄድ አንፈልግም ለምንሄድበት ወገኖቻችን ጠቅላላ የሆነ ነገር ይዘን መሄድ እንፈልጋለን ስንላቸው በጣም እጅግ በደስታ ተቀብለው ይዘናቸው ምን ዞራቸው ነው ተለያዩ የአይነት ቁሳቁሶች ስላበረከቱ ልጅ ካርከና መሰግናለን። ኩዊንስ ሱፐር ማርኬት በሚድሮክስ የሚገኘው ኩዊንስ ሱፐር ማርኬት እጅ ካርከና መሰግናለን። ሞጋስ አቡናን እንዲሁም ደግሞ በየሆስፒታሉ ደግሞ በጣም ደስ የሚለው ፌደራል መስሪያ ቤትን ከኛ ጋር ለመስራት ፈቃደኛ ሆኖ ግብርና ሚኒስቴርም ይሄን ነገር ፈቃደኛ ሆኖ ከኛ ጋር እየሰራ ይገኛል። በየሆስፒታሉ ምን ወስዳቸው እንዲሁም የአይነት ድጋፍ አድርጎልናል እጅ ካርከን ነው እናመሰግናቸው። ይሄ አላማ መሄድ ብቻ አይደለም ወይንም እንኳን አደረሳችሁ ማለት ብቻ አይደለም ከጎናችሁ አለን አብረናችሁ ነን ሁሌም አብሮነታችን ነው ማጸባረቅ ያለብን ወይንም ደግሞ ማሳየት ያለብንና ይሄንንም አላማችንን ለማሳካት በሚሄድባቸው መንገዶች ሁሉ እየተሳኩልንና የምንሄድባቸው እስካሁን የጀመርናቸው ሆስፒታሎች ወይንም የባለፉ አመት ተሞክሮ እንኳን አደረሳችሁ ብለን በጣም ህመም ውስጥ የነበሩ ህመምተኞች እንኳን በጣም እጅግ ደስታ ነው የተሰማቸው ምክንያቱም ከአንዱ አመት ወደ ሌላኛው አመት አዲስ አመት ላይ ሲሸጋገሩ የተለየ የሚሰማ ስሜት አለ ምክንያቱም ተስፋን ያጭራል ደርሻለሁ ከህመም ያገግሜ ደርሻለሁ የሚለው ነገር ተስፋ ስለሚያጭር ይሄንን አላማ ይዘን ነበር የምንሄደውና አሁንም ይሄንን ሐሳባችን ነው ይዘን የተነሳ ነው አብራችሁ ስላላችሁ ስለደገፋችሁን በየሆስፒታሉ ለምናደርጋችሁ እያንዳንዱ እንቅስቃሴዎች አብራችሁ ስለሆናችሁ እጅግ አድርገን እናመሰግናለን። ባህል ኪነ ጥበብ ቱሪዝም ቢሮ ደግሞ ያው ባህል ነው ባህል እንደምታዩ የባህል አምባሳደሮች ነን እኛም እንደ ቢሮአችን ማለት ነው። ባህል በተለያየ መንገድ ይከወናል ይደረጋል ይታያል አይደለ እሱን ነገር ማንጸባረቅ እንዲሁም ደግሞ ለሚቀጥለው ደግሞ ቱሪስቶችም ደግሞ እንደ ቱሪዝም ደግሞ ቱሪስቶችም መጥተው ከኛ ጋር አዲስ አመቱን የሚያከብሩበት
ኪነ ጥበብ ደግሞ ይሄው በኪነ ጥበብ እንደምታዩት በኪነ ጥበብ እያደመቀን አላማን እናሳካለን ማለት ነው። ስለዚህ እጅግ አድርገን ቢሮአችንም እጅግ አድርገን ባንኪነ ጥበብ ዝም ቢሆንም እጅግ አድርገን እናመሰግናለን። ራስ ቲያትሮች ነን። እንኳን አደረሳችሁ። አመሰግናለሁ። የኢትዮጵያ ንግድ ስራዎች ኮርፖሬሽን እንኳን ለአዲሱ አመት የ2016 ዘመን በሰላም አደረሳችሁ ይላል። ኮርፖሬሽናችን የራስ ቲያትር ቤት ማህበራዊ አገልግሎት ለመስጠት በሆስፒታል የሚገኙ ህሙማንን እንኳን አደረሳችሁ ለማለትና መንፈሳዊ አገልግሎት ለመስጠት የህሙማንን መንፈስ እንዲታደስና በተስፋ ወደ አዲሱ አመት እንዲሻገሩ ድጋፍ ለማድረግ ለኮርፖሬሽናችን ጥያቄ ሲያቀርቡ በደስታ ለተቀበልነው ኮርፖሬሽናችንም ለመላው የኢትዮጵያ ህዝብ በሁሉም የክልሎች ባሉ ማሰራጫዎች ለህብረተሰቡ አገልግሎት የሚሰጥ ተቋም ነው። የፍጆታ ቃዎችን፣ የህላ አቅርቦትን፣ ሌሎችንም ተዛማጅ የሆኑ አገልግሎቶች በተለይ ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች በተመጣጣኝ ዋጋ ገዝቶ የሚያቀርብ ስለሆነ ይሄ አገልግሎቱ ከዚህ አሁን ከራስ ቲያትር ከቀረበው መንፈሳዊ አገልግሎት ጋራ የሚቀናጅ ስለሆነ የቀረበውን ጥያቄ በደስታ ተቀብለን በሆስፒታል የሚገኙ ወገኖቻችን አዲሱን አመት በተስፋ ወገን አለን፣ ጠያቂ አለን፣ አጋዥ አለን። የመንግስት ተቋማት ደግሞ አገልግሎት የሚሰጡት ለህብረተሰቡ ስለሆነ ህብረተሰቡ ማገልገል በተለያየ መንገድ ነው። በመሸጥ በመለወጥ ብቻ ሳይሆን ተስፋ በመስጠት አለን እንደርስላችኋለን፣ በጋራ ችግርን እናሳልፋለን የሚል መልእክት የሚያስተላልፍ ስለሆነ ጥያቄው ተገቢነትና ለሁሉም ህብረተሰብ በዚህ መልኩ ተጋግዘን ከችግሮቻችን የምንላቀቅበት ወገን ለወገን የምንደርስበት አይዞ የምንባባልበት አጋጣሚ ስለሆነ ይህን አጋጣሚ ተጠቅመን በሆስፒታሎች ላሉ ለ250 የሚጠጉ ህሙማን የእንኳን አደረሳችሁ ስጦታ በራስ ቲያትር አማካይነት አቅርበናልና አሁንም በተለያየ መንገድ በተለያየ ቦታ ያላችሁ በችግር ላይ ያላችሁ ሁሉ ተጋግዘን በጋራ ሆነን ችግሮቻችንን ማሳለፍ ስለሚያስፈልግ የራስ ቲያትርን አርያ ሁሉም ተቋማት በዚህ መንገድ እንዲሄዱ አደራ ለማለትና ራስ ቲያትር ደግሞ ከማዝናናት አልፎ በሰው ህይወት ላይ ለውጥ የሚያመጣ እንዲ መልካም በጎ አድራጎት በማድረጉ ሊመሰገን ይገባል። ራስ ቲያትር እናመሰግናለን። መልካም አዲስ አመት ለሁላችን። በመላው ዓለም ያላችሁ ኢትዮጵያውያን እንኳን ከዘመን ዘመን አሸጋገረን፣ እንኳን ለአዲሱ አመት በሰላም አደረሰን። የከርሞ ሰው ይበለን። ራስ ቲያትር እንግዲህ መላው የኢትዮጵያ ህዝብ ወገኖቼ፣ በመላው ዓለም የምትገኙት በአገር ውስጥም የምትገኙት በደስታም በሐዘንም በህመምም በተለያየ ቦታ ያላችሁ በሙሉ በእያላችሁበት መልካም ዘመን ያድርጋችሁ፣ መልካም ዘመን ያድርግላችሁ። አዲሱ አመት ሰላም የምንሰማበት፣ አንድነትን የምናይበት፣ በደስታ የሚሰራ ሰው የሚያተርፍበት፣ የሚማር ጥሩ ውጤት የሚያመጣበት፣ በቃ የደስታ ዘመን፣ ኮሽታ የማንሰማበት፣ የአብሮነትና የደግነት የበጎነት የምንመኛትን ኢትዮጵያ የምናይበት ዘመን ያደርግልን ዘንድ መልካም ምኞቴን ገልጻለሁ። እንኳን አደረሳችሁ። ለሁላችሁ መልካም በዓል ይሁንላችሁ። ራስ ቲያትር አማን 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 ይሁን ቸር
ያሰማ።